ዋትስአፕ ሰዎች ፖምቴክ ላይ ተመልሰናል። አባቴ ለማንኛውም ይህን ቪዲዮ እንድትከታተሉት በአክብሮት ተጠይቃለሁ። ይሄኛው ቪዲዮ ስለ ትዊተር ነው። ትዊተር አጠቃቀም አጻጻፍ ላይክ ትዊተርን ይዘን እንዲስተው ማይገባ ነገር አለ። ጋድ ለማንኛውም ግን ትዊተር እንዴት ነው የምከፍተው? ከዛ በኋላ እንዴት ነው የምንጠቀመው? እንዴት ነው አጠቃላይ አፑ ምን ይመስላል የሚለው እዚህ ቪዲዮ ላይ ተከታተሉታላችሁ። ስለ ትዊተር ያለንን እንዳለ እንዘረግፋ። ስለ ትዊተር ለማወቅ እናም በጣም ሞር እንዲገባችሁ ከፈለጋችሁ ይህን ቪዲዮ ጋብዛችኋለሁ። ፖም ነኝ ያላችሁት ደግሞ ፖምቴክ ላይ ይጠቅማል የምትሉ ከሆነ ሼር አድርጉት። ከደበርናችሁ ግን አናስገድድም። ለማንኛውም አዲስ ከሆኑ ለቻናላችን ሰብስክራይብ በማድረግ ይደግፉ። አሁን ደግሞ ቀጥታ ወደ አከፋፈቱ መክራለሁ። መጀመሪያው ትዊተር ክሬት ማድረግ ነው። ብራውዘራችን ላይ እንገባና twiter.com ብለን እንጽፋለን። ይሄን የምንጠቀመው አዲስ ነው አካውንት ክሬት ለማድረግ። ከዛ በኋላ ሳይን አፕ የሚላለን ሳይን አፕ የሚለውን እነካለን። አካውንት ከሌለን ሳይን አፕ ሁሌም ስንል ኔም እና ፎን ነምበር ማስገባት ይጠበቅብናል። ከዛ ውጪ በርዝዴይ ኔም እናስገባለን። ኔም ብላንክ መሆን አይችልም። ኔማችን ላይ የራሳችንን ስም እንጽፋለን። ለዚህ ምሳሌ ፖምቴክ ብዬ ልጽፍለት። ከዛ በኋላ ፎን ነምበራችንን እናስገባለን። የምንጠቀምበት ስልክ ቁጥር ወይም ደግሞ ስልክ ቁጥራችን ብዙ ጊዜ መጠቀም ካልፈለግን ኢሜል አድሬሳችን መጠቀም እንችላለን። ከዛ በርዝዴይ የግድ መሙላት አለብኝ። አፕሪል በርዝዴይ ሞላለታለሁ። ልክ የነኝን ሶስቱን ስጨርስ ኔክስት እለዋለሁ ማለት ነው። እዚህኛው ላይ የሚያሳየን ትዊተር ከረንት የሆነ አድራሻችንን ወይም ቋሚ ትዊት የምናደርግበትን ቦታ ትሬስ እያደረገው እንደሆነ ነው። ይሄን አላውን በማለት ግን አናላውን ብናደርገው እንችላለን። ያለንበት ኤግዛክት ሎኬሽን እንዳይታወቅ ከፈለግን አንኖ እናደርገዋለን። ከፈለግን ደግሞ የሚበራውን ነክተን ኔክስት እናደርገዋለን። ከዛ ፖምቴክ እዚህ ጋር ስማችሁ ይመጣል። ከዛ ፎን ነምበራችሁ ይመጣል ያስገባችሁለት። ከዛ በኋላ በርዝዴያችሁ ይመጣል። ሳይን አፕ እንለዋለን ማለት ነው። ስለዚህ ሁሌ ሳይን አፕ ስናደርግ ቬሪፊኬሽን ይጠይቀናል። ኢሜል አድሬስ ካስገባን ቬሪፊኬሽኑን ቼክ እንድናደርግ ያደርጋል። ከዛ ኦኬ እለዋለሁ። ይሄ የሚያገለግለን እንትን ያደረግነው ያስገባነው ፎን ነምበር ወይም ጀስት ሮቦት እንዳሉና ትክክለኛ እንደሆነ ብቻ ለማሳወቅ ነው። ያን ያህል እንትን አይደለም። ኦኬ እንለዋለን። ከዛ ቬሪፊኬሽን ኮድ ይልክልናል። ይሄን ቬሪፊኬሽን ኮድ ስልካችን ላይ ይደርሰናል ማለት ነው በሜሴጅ በኩል። ስልካችን ላይ የሚመጣውን ቬሪፊኬሽን ኮድ ብንጽፍና ኔክስት እንለዋለን። ከዛ በኋላ ፓስወርድ እንዳናስገባ ይጠይቀናል። ፓስወርድ እናስገባልታለን። ራሱ ሰጀስት ያደርገናል አንዳንዴ። ኦኬ እሺ ዩዝ ስትሮንግ ፓስወርድ ካልነው በኋላ ኔክስት እናደርገዋለን። ከዛ ፕሮፋይል ፒክቸር እንዳስገባ ይጠይቀኛል። ለዚህ ቱቶሪያል ስኪፕ አደርገዋለሁ። እና ስለ ራስህ የተወሰነ ዲስክሪፕሽን ምናምን ነገር ይስተኛል። ይሄን አክቹሊ አዲስ ስለሆነ ዝም ብለን ስኪፕ እናደርገውና አሁን ትዊተር ፔጃችን ላይ እንገባን ማለት ነው።
ሁልጊዜም ላይ ትዊተር ፔጅ ስንከፍት እዚህ ታች ላይ እንደምታዩት ፖምቴክ ካለ በኋላ አት ፖምቴክ 3 የምትላለች ፖምቴክ 3 ይሄኛው በመባል የሚታወቀው ሃንድለር ነው የሚባለው ወይም የትዊተር ሃንድለር ይባላል። ሰዎች ትዊት ሲያደርጉ እኛን ሜንሽን እንዲያደርጉን ከፈለግን እቺን ሃንድለሯን ፖምቴክ የምትለዋን እንሰጣቸዋለን ማለት ነው ለነሱ። ከዛ በኋላ ላይ እኛ ሜንሽን ሲያደርጉ አት ፖምቴክ ወይም ሰርች ሲያደርጉን ሰዎች በዚህ ሰርች ሊያደርጉን ይችላሉ። ይሄ ሃንድለር ማለት ስፔሲፊካሊ በዲፎልት ልክ ክሬት ስናደርግ አካውንት በዲፎልት የሚሰጠን ነምበር ነው። ይሄ ሃንድለር ኦልዌይስ ዩኒክ ነው የሚሆነው፣ ተደጋጋሚ የለውም። ሁሌ አንድና አንድ ብቻ ነው የሚኖረን ትዊተር ላይ፣ እሱም ክሬት ያደረግነው ብቻ ነው ማለት ነው። ሁሌ ዩኒክ ነው ይሄኛው ሃንድለር በመባል ትዊት እናርግ ለመጀመሪያ ጊዜ። አሁን እዚህ ጋር ትዊቲንግ ስናደርግ ትዊት የምናደርገው ነው የምጽፈው። ይሄ ማለት 280 ካራክተሮች ወይም 280 ፊደላት ብቻ ነው እንድንጠቀም የሚያስችለን ትዊተር። ከነኚህ ፊደላት መካከል ግን ስፔስ ወይም ባዶ ቦታም እንደ ካራክተር ይቆጠራል። ስለዚህ አጠቃላይ ደምሮ 280 ካራክተሮች ነው መሆን ያለባቸው። this is my first tweet ብለን እንጻፍለት የመጀመሪያ ትዊታችን እስከሆነ ድረስ። ሁልጊዜም እዚህ ጋር ስፔሊንጎች ስንጽፍ ወይም ካራክተሮች በአማርኛ መጻፍ እንችላለን። ስንጽፍ እዚህ መሃል ላይ የምታዩት እቺ ሰርኪዩት አለች። እቺኛዋ የምታሳየን የካራክተሮቻችንን ብዛት ነው። ካራክተሮቻችን እየጨመሩ በመጡ ቁጥር ሰርኪዩቷ እያነሰች ትመጣለች። ይሄ ማለት ስንት ካራክተር እንደቀረን እያሳየች ነው ያለችው ነገር ናት። እንደምታዩት ልክ ካራክተር ጽፍለት እዚህ ጋር እየጨመረ ይመጣል የሰርኪዩት። ልክ እዚህ ጋር ሙሉ ሲሆን ግን ከዛ በኋላ 280 ካራክተሮች ወይም ፊደላት ስለደረሱን ከዛ በኋላ ትዊት ማድረጋችን ማለት ነው። 280 ካራክተር እስከሆነ ድረስ የምንፈልገውን ፊደላት በስርዓት መጠቀም አለብን። ጠንካራ ያሉ ፊደላትን ይገልጽሉናል ብለን የምናስበው 280 ካራክተር እስከሚሆን ድረስ መሙላት እንችላለን። ከዛ ውጪ እዚህ ታች ላይ ሚዲያ መጠቀም እንችላለን። ሚዲያ ማለት ፎቶዎች፣ የካራክተራችንን ሊገልጹልን የሚችሉ ፎቶ ወይም እነኚህ ጂአይኤፍ መጠቀም እንችላለን። ፎቶ ላይ አንድ ነው አክቹሊ ስልክ ላይም ኮምፒውተር ላይም ሰራችሁት አንድ ነው። ደሴም ፕሪንሲፕል ነው የሚጠቀሙት ሁለቱም ብዙ ጊዜ ላይ ነው። ምንም የሚለዋወጥ ነገር የለውም። ፎቶውን እንመርጥና ፎቶ ቹዝ አደርጋለሁ። የምንፈልገውን ትዊት ይገልጽልናል ብለን የምናስበው። ከዛ በኋላ እዚህ ጋር ኤቭሪዋን ካን ሪፕላይ ነው የሚለው። ሁሉም ሰው ሊከተላል ሪፕላይ ሊያደርገን ይችላል እንደማለት ነው። ይሄን ከመረጥኩ በኋላ ወይም ጂአይኤፍ ነው። ከዚያ ውጪ እቺኛዋ የምናያት በ3 ነው በ4 መስመር ያሉት እቺ ማለት ፖል ትባላለች። ይሄን ወደ በኋላ ላይ መልሰበታለሁ። ከዛ በኋላ ኢሞጂ መጠቀም እንችላለን። የፊሊንጋችንን ብዙ ጊዜ የሚገልጽልን የመከፋት፣ የመደሰት ነው እነኚህን ኢሞጂዎች መጠቀም እንችላለን። ይገልጽልናል ብለን የምናስበው። ከዛ ተጠቅመን ከጨረሰን በኋላ ትዊት እናደርጋለን ማለት ነው። ከዚህ ውጪ ላይ እዚሁ ላይ ሳልወጣ ትዊት ላይ ፖል የምትባለዋን አሳያችኋለሁ። ይሄ ሚዲያ ነው ብያችኋለሁ። ይሄ ጂአይኤፍ ማለት ደግሞ ተመላልሶ የሚመጣ ፎቶዎች ናቸው፣ እንደ አኒሜሽን ነገር ማለት ነው። እቺኛዋ ፖል የምትለዋ ግን ተጠቅመናለች። ፖል የምትለዋን ክሊክ እናደርጋለን። መጀመሪያ ጥያቄ እጠይቃለሁ። ለምሳሌ እንደ ምሳሌ ልስታችሁና ድግስ ቢኖረኝ ወይም እና ድግሴ ላይ የሚያስተናግዱ ሰዎች ብፈልግ ጠዋት ላይ ይመጣና ወይም ትዊት አደርጋለሁ። ማነው አስተናጋጅ እፈልጋለሁ። ስለዚህ ማነው የሚያስተናግደው የሚለው። ከዛ በኋላ ግን ፖል ማለት ሁሌም ቾይስ ይሰጠኛል፣ ምርጫዎች ማለት ነው። አንደኛው እኔ የሚለው፣ ሁለተኛው ደግሞ ሰዎች አውቃለሁ የሚል ነው።
ከዛ በኋላ እዚህ ጋር ዴዩን ማስቀምጥለታለሁ፣ ሰዓቱን አስቀምጥለታለሁ፣ ደቂቃውን አስቀምጥለታለሁ። ከዛ በኋላ ልክ ስጨርስ ትዊት አድርገዋለሁ ማለት ነው። ከሁለቱ የሚለየው ይሄኛው ላይ መልስ ይሰጣችኋል ማለት ነው። የምትፈልጉትን ሰው ወይም የሚያስፈልገንን የቧንቧ ሰራተኛ የፈለግነውን ነገሮች ትዊት አድርገን ነው ወዲያውኑ መልስ የምናገኝበት ነው። ይሄ ነው ከትዊት ላይ ለየት የሚያደርገው። ከዚህ ውጪ ስንወጣ ሪትዊት የሚባል ነገር አለ። ሪትዊት ማለት ብዙ ጊዜ ሪፕላዮችን ወይም መልሶችን በሰጠን ቁጥር ሰዎች ትዊት ላደረጉት ነገር ለእኛም ፎሎወራችንን የመጨመር ፕሮባቢሊቲ አለው ወይም ይጨምራል ማለት ነው። ለምሳሌ ሪትዊት ላይ ይሄ ሰውዬ የሆነ ነገር ጽፏል። ከዛ በኋላ ሪትዊት ማድረግ እችላለሁ። ይሄ ምልክት ወይም የኮመንት ምልክት ላይ እንገባለን። ለምሳሌ ኮመንት እንሰጠዋለን። ሪፕላይ ነው የሚባለው በትዊተር ላይ። ሪፕላይ የሚለውን ክሊክ እናደርግና እዚህ ጋር የሚመስለንን ኮመንት ነው ልንሰጠው የምንችለው። ለምሳሌ የሆኑ ነገሮች ከጻፈንለት በኋላ ላይ ሪፕላይ የሚለውን ስንነካው የሚመጣው አንድ ነገር ነው። የስፔሲፊክ የሆነ ለዚህ ኮመንት ብቻ ነው፣ ለዚህ ትዊተር ብቻ ነው ማለት ነው ኮመንቴን የሰጠሁት። ከዚህ ውጪ ያለው አልሰጠውም ማለት ነው። ሌላ ትዊት ባደረገ ቁጥር ሌላ ትዊት ነው የምሰጠው። ግን ይሄኛው ለዚህኛው ጋር የተያዘ ላይ ብቻ ነው የሚሆነው ኮመንት ላይ ማስገባው። እቺ የምታዩት ደግሞ የመሰላል ምልክት ሪትዊት ይባላል። ሪትዊት ክሊክ ስናደርገው ሪትዊት ይለናል። ሪትዊት ማለት ይሄ ሰውዬ ፖስት ያደረገውን ይሄ ሰውዬ ትዊት ያደረገውን ራሳችን ፔጅ ላይ ትዊት እናደርጋለን ማለት ነው። ድጋሜ የራሳችን ፎሎወሮች ይኖርናል። የራሳችን ፎሎወሮች እንዲከተሉን ራሳችን መልሰን የሰውየውን ድጋሜ ራሳችን ፔጅ ላይ ትዊት እናደርጋለን ማለት ነው። እዚህኛው ላይ ሁለት ራሱ እንዳለ ሪትዊት አደርጋለሁ ወይንም ደግሞ ኮት ትዊት ሪትዊት ራሱን እንዲሆን ራሱን ሲሆን ራሱን ትዊት ያደረገውን ሰውዬ ቀጥታ ምንም ሳይበረዝ ትዊት እንዳደረግ ሲያስችለኝ፣ ኮት ትዊት ማለት ግን እኔ የራሴን የሆነ ትንሽ ነገር ጨምሬበት እንትን ምለው ራሴ ፔጅ ላይ ትዊት ማድረገው ነው ማለት ነው። ያ ከላይ የምታዩት ስፔሊንጎች ራሴ የጨመርኩባቸው ናቸው። ነገር ግን አሉላ ሰለሞን የሚባለው ሰውዬ ራሱ ፖስት እንዳደረገው ነው ማለት ነው። ከዛ ልክ እንደምታዩት ሆምቲክ ብሎ እዚህ ጋር ያመጣልናል። ከዚህ በላይ ኮመንታችንን ከላይ ያስቀመጥነው ኮመንት ካደረገልን በኋላ የሰውየውን እንትን ያደርግልናል ማለት ነው። እዚህ ላይ ሌላኛው አንድ ትዊት በጣም አሪፍ ሄዶልናል ወይም ብዙ ተቀባይነት አለው ስንል የላይክ ምልክቱን በማየት ማወቅ እንችላለን። ወይም የላይክ ምልክቱን በማየት ምን ያህል ተወዳጅነት እንደተረፈ ለማወቅ እንችላለን። ላይክ ስናደርገውም ይጨምርለታል ማለት ነው። ለማንኛውም አለቆች እዚህ ጋር ለማቆም እንገደዳለን። ላይክ አፕሊኬሽን ነው፣ አትፍሩት። ጀስት ሞክሩትና ማይሰራ ሲሆን ደግሞ ታውቁታላችሁ። ይዘርዌ እዚህ ላይ ግን እኛ እንጨርሳለን። ለማንኛውም አዲስ ከሆኑ ለቻናላችን ፖምቴክ ላይ ነው በድጋሚ የነበር ነው ከእናንተ ጋር የነበርኩት ፖም ነኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። አዲስ ከሆኑ ለቻናላችን ሰብስክራይብ ማድረጉን አይርሱ። ራሳችሁን ከኮቪድ በሽታ እንድጠብቁ በአክብሮት እጠይቃለሁ። አይ ሰዎች መልካም ጊዜ።